በመድጋሚ እንኳን ለናመጣችሁ ማለፈው ከማስተካከያ ወይም ከሞዲፋይ ቁልፎች ሙቭ ወይም ማንቀሳቀስ ኮፒ ማባዛት የሚለውን አይተናል። ዛሬ ሌሎቹን ለማየት እንሞክራለን። የምናየው የመጀመሪያ ደረጃ ሮቴት ወይም ማሽከርከር የሚለው ነው። ሮቴት አንድን ኦብጀክት ወይም ድሬን ማሽከርከር ለማሽከርከር ነው የሚጠቅመው። ለምሳሌ ይህንን ሬክታንግል ብናሽከረክረው ሴሌክት ኦብጀክት ይችላል፣ እዚያው ላይ ክሊክ ማድረግ ይችላለን፣ ወይም ጥያቄ ምንም ጥያቄን ሙሉ ለሙሉ ማድረግ ይችላለን። ብዙ ስዕሎችን ወይም ጂኦሜትሪዎችን በአንድ ጊዜም ማሽከርከር ይቻላል። እንደዚህ መምረጥ እንችላለን። እዛ በኋላ ስንጨርስ ራይ ክሊክ እናደርጋለን። ስፔሲፋይ ቤስ ፖይንት የማሽከርከሪያ ቦታው ምኑ ነው ይላል። እዚጋ ለምሳሌ በምርጥ ይህን ሴንተር አድርጎ መካከል አድርጎ ያሽከረክርልኛል። እዚጋ በምርጥ ይህን መካከል አድርጎ ያሽከረክርልኛል። ይህን ፖይንት ምርጥ፣ ይህን ፖይንት ምረጡኝ። እንደምታየው ይህን ሴንተር መካከል አድርጎ ነው የሚያሽከረክረው። ከዛ በኋላ አንግሉን መናገር ይችላል ነው ስፔሲፋይ ሮቴሽን አንግል አንግሉን መናገር አለብኝ። አውቶካድ ወደ ከሳ በተቃራኒ ሲሆን ፖዘቲቭ ነው፣ ከሳ አቅጣጫ ሲሆን ኔጌቲቭ ነው። ስለዚህ ለምሳሌ ወደዚህ 90 ዲግሪ ማሽከርከር ብፈልግ 90 ብዬ ጽፋለሁ ማለት ነው። ስለዚህ እነኛው የድሮይንግ ሬክታንግሎች በ90 ዲግሪ አሽከረከርኳቸው ማለት ነው። በዚህ መንገድ ማሽከርከር ይቻላል ማለት ነው። የሚቀጥለው የምናየው ትሪም ማየት እንችላለን። ትሪም ማለት መቁረጥ ማለት ነው። ይሄ የሚያገለግለው እዚያ እንደምታዩት ይሄ መስመርና ሬክታንግል ይቆራረጣሉ። ይሄም መስመር እዚህ ያለማሳጠር ብፈልግ ትሪም የሚለውን እና መጀመሪያ ሴሌክት ኦብጀክት ይላል። ትሪም መቁረጫውን ይጫናሉ። መቁረጫውን ተጠቃሙ በኋላ የሚቆረጠውን ኦብጀክት ከመምረጥ በፊት ራይት ክሊክ አረግ እና ከዛ በኋላ ሊያው ላይ ጫን ላለው እንደምቀረም ሳረገው የመጥፋት ምልክት ያሳያል። ሊያው ላይ ሲጫን ይቆርጥልኛል ማለት ነው። መስመሮችን በሚፈለገው መንገድ ለማሳጠር ይጠቅማል። ትሪም ብዙ መስመሮችን በአንድ ጊዜ መቆራረጥም ይቻላል። ለምሳሌ እዚያ ብዙ መስመሮች ቢኖሩኝ ትሪም የሚለውን እኔ መቁረጫ መስመሬ ይሄኛው ነው፣ ይህን ይቻላለሁ። ያሳ የመስመሮቹን በዚህ በኩል ያለውን ለመቁረጥ ፈለኩኝ። ለመምረጥ ከታች ወደ ላይ መምረጥ አለብኝ፣ ምክንያቱም ከላይ ወደ ታች መምረጥ በዚህ ጊዜ ያጠፋችኋል። ማሳየው ጊዜ ግን ከላይ ወደ ታች መረጣ ሙሉ ለሙሉ ኦብጀክቱ መግባት አለበት። ለትሪም ግን ይሰራል ማለት ነው። ከታች ወላይም ወደ ላይም መምረጥ ይችላለሁ ማለት ነው። በዚህ መንገድ ብዙ ኦብጀክቶችን ወይም መስመሮችን ወይም ቅርጾችን እዚህ እየቆረጥን ማስተካከል እንችላለን ማለት ነው። ትሪም ካየን ወይም ደግሞ ማራዘም የሚለውንም አንድ ላይ ማየት እንችላለን። ማራዘም ማለት እነኚህ መስመሮች ለምሳሌ ከዚህ ጫፍ ወደዚህ ጫፍ ማራዘም ይችላል ነው። ማራዘም የሚለውን መርጥና ይህን ማራዘም የመጨረሻውን የሚደርሱበትን መድረሻቸውን እናገራለሁ። ከዛ በኋላ ራይት ክሊክ አድርጌ መስመሮቹን እኔ ከታች ወደ ላይ ጫንብዬ ታች ወደ ላይ ሁለተኛ በሚጫንበት ጊዜ እዚህ የምፈልገው ቦታ ድረስ ያራዝምልኛል ማለት ነው። ሲጨርስ ራይ ክሊክ አድርጌ ኢንተር እላለሁ ማለት ነው። በዚህ መንገድ መስመሮችን የምንፈልገው ቦታ ድረስ ማራዘም እንችላለን ማለት ነው። እነኚህን ካየን በኋላ ሚረር ወይም ደግሞ ማንጸባረቅ የሚለውን ኮማንድ ወይም ቁልፍ እናያለን። ይህ ድሮይንግ ላይ እንደምታዩት ግማሽ አንድ የአንድን ድሮይንግ ግማሹን ከሰራ በኋላ ሙሉ መስራት አያስፈልገንም።
እንዲህ በማንጸባረቅ ሲሜትሪካል ከሆነ በተለይ በሁለቱም ከመሀል መግራንዳ በላይ ተመሳሳይ ነገሮች ካለው በዚህ መንገድ መስራት ይቻላል። ኮማንዱ ታች እንደምታየው ሚረር የሚለው ነው። ያን ኮማንድ ታች ኮማንድ መተኑ ላይ ኮማንድ ማስገቢያው ላይ እዚያ መመጣት መስራት የሚቻላል ሚረር። ከዛ በኋላ ሴሌክት ሚጀት ይችላል ለማንጸባረቅ ወይም የምንፈልጋቸውን ኦብጀክቶች እንመርጣለን። ለምሳሌ እነኚህን የምናንጸባረቃቸው። ከዛ በኋላ ሲንጨርስ ራይት ክሊክ እናደርጋለን። ከዛ የማንጸባረቂያው መስመር ነው የምንመርጠው። ማንጸባረቂያ መስመር ከላይ ወደ ታች ከሆነ የሚያንጸባረቅን ወደዚህ ነው። ማንጸባረቂያ መስመር ለምሳሌ እዚህ ጋር ቢሆን የሚያንጸባረቀው ወደ ግራ ነው ማለት ነው። ማንጸባረቂያ መስመራችን በዚህ በኩል የሚያልፍ ሲሆን ይሄን ወደ ላይ ያንጸባርቀዋል ማለት ነው። አሁን ለማንጸባረቅ የዚህን ሴንተር ፖይንቶች እንጫንና እንየው። እዚያ አንድ ፖይንት እንጫን። ከዛ በኋላ እዚያ አንድ ፖይንት እንጫን። የማንጸባረቂያ መስመራችን ይሄ ተቆራርጦ የምታዩት መስመር ነው። ይሄኛው መስመር ተቆራርጦ የምታዩት መስመር ነው ማለት ነው። እንጫነው የመጀመሪያውን ኦብጀክት ይሄኛውን አጥፋው ወይ ይለኛል። አጥፋው ላለው እንዲህ በማድረግ ተመሳሳይ ሲንጸባረቁ ተመሳሳይ የሚሆኑ ነገሮችን በዚህ መንገድ በማንጸባረቅ መስራት እንችላለን ማለት ነው። ያንን ድሮይንግ ግማሹ በግማሹ እና በግማሹ ተመሳሳይ መልክ ካለው በዚህ መልክ መስራት እንችላለን ማለት ነው። ይህን ካየን ዘንዳ የሚጠጥኑትን ከማየታችን በፊት በመሀል ጠቃሚ የሆነ ትዝ ያለኝ አንድ ነገር አለ። እሱን እንመልከት። እዚህ ያ እንደምታየው ስናፕ የሚባሉ ቱሎች አሉ። ስናፕ ቱሎች ወይም ደግሞ ማነቂያ ቱሎች የሚጠቅሙት አንድን መስመር ለምሳሌ ስንሰራ ከአንድ መስመር ጫፍ ወይም ከአንድ መስመር መሀል ተነስተን ለመስራት ከፈለግን እነኚህ ካልበሩ ትክክለኛውን ቦታ ማግኘት አይችልም። እዚያ በማምራት ከመስመሩ ኮርነር ወይም ደግሞ ከዚህ መስመር መሀል በመነሳት መስመሮች መስራት እንችላለን ማለት ነው። የተለያዩ አማራጮች አሉ። እዚያ ስጫኑ ከመስመር መጨረሻ ፖይንቶች አንድ መስመር ቢኖር ከመጀመሪያውና ከመጨረሻው ማለት ነው። ከመካከል ከሰርክል ካለ ከሴንተር ጂኦሜትሪ ሴንተር ከኖድ ሰርክል ከሆነ ከአራቱ ኮርነሮች እንዲሁም ከመስመሮች መጋጠሚያ ከፐርፔንዲኩላር ላይን ከነኝ ሁሉ ተነስተን መስራት ስንፈልግ እነኝን እያበራን እያጠፋን መስራት እንችላለን። እነኝህ ካልመሩ አስቸጋሪ ይሆናል እና ሁሉም ሲመሩ ደግሞ አንዳንድ ጊዜ የመሳሳት ነገር አለ። ለምሳሌ ሁሉንም ማበራቸው እና ለምሳሌ እዚያ አካባቢ ተነስቼ ለምሳሌ ሞተር ብዙ ቦታ እየሄደ ይጠብቅብኛል። ስለዚህ መስራት ያስቸግረኛል እና የምፈልጋቸውን ብቻ የሚያስፈልጉኝ ብቻ መርጬ ስሰራ ቀለል ይለኛል ማለት ነው። እነኛ ኦፕሽኖች ብቻ ይኖራሉ እና ይሄ ጠቃሚ ነው። ስናፕ ወይም ደግሞ መጣበቂያ ከአንድ መስመር መጀመሪያ መጨረሻ ከሰርክል መሀል እንዲሁ ለመስራት ያገለግላል እና ይሄንን ይሄ መመልከት አለባቸው ማለት ነው። ይህን ካልኩኝ ለዛሬ ይበቃላል። በሚቀጥለው ሌሎቹ የሞዲፋይ ወይም የማስተካከያ ቁልፎችን እንመለከታለን። አመሰግናለሁ።